በታሪኩ ውስጥ እጅግ አሳዛኝ ተብሎ የተመዘገበ አሳዛኝ ቃል አለ። ባለታሪኩ የጦርነቱም የኦሎምፒክም ተካፋይ ነበር። በጀርመን ኦሎምፒክ የተሳተፈ የጀርመን ስፖርተኛ፣ ለጀርመን ናዚ ጦር የተዋጋ ጀርመናዊ ወታደር። በኦሎምፒክ ታሪክ ውስጥ ቀለሙ ደብዛዛ ገጽታ ያለው ኦሎምፒክ ነበር የ1936ቱ የበርሊን ኦሎምፒክ። የኦሎምፒክ ታሪካዊ ፎቶዎች ላይ ለሽልማት ስታዲየም ላይ የወጡ 3 ሰዎች ያሉበት አንድ ፎቶግራፍ አለ። ከጥቁሩ አትሌት ኋላ ያለው ጀርመናዊ ተወዳዳሪ ለሽልማቱ በተሰየመበት መድረክ ላይ በናዚ የሰላምታ አሰጣጥ እጁን ወደፊት ዘርግቶ ይታያል። ጀርመናዊ ሉትዝ ሎንግ ለሀገሩ ተሰልፏል። ሜዳሊያ ሰንጠረዥ ውስጥ ስለገባ ለሽልማት በቆመበት ቅጽበት የተነሳው ፎቶ ነበር። ሉትዝ ሎንግና ጥቁር አሜሪካዊ ወዳጁ ከተጻጻፏቸው ደብዳቤዎች የመጨረሻውን መዘናል። ዮናስ አብርሃም እንዲህ ያስታውሰናል። Du hast mich lang nicht mehr so angesehen. ውድ ወንድሜ ጆሲ፣ ያለውበት ሁኔታ ደስ አይልም። እጅግ አስከፊነቱን መግለጽ ያዳግተኛል። ረራህ የሌለው ደረቅ አሸዋ ላይ ውያድራለሁ። ውሃ ፊት የነሳው የሚፋጅ የበረሃ አሸዋ በሙቀት በተንተከተከ ደም ረጥቧል። ሁሉም ነገር ይዘገናል። ለምን ይሄ ሁሉ ሆነ ለማለት አሁን መልስ የለኝም። እውነት ለመናገር ለሞት መደንገጥ ካቆምኩኝ ቆይቻለሁ። ስለ ራሴ ፈጽሞ ፍርሃት አይሰማኝም። እጅግ ብዙ ስቃይና ሞቶችን አየሁ። በሆነ ቅጽበት እኔም ጽዋውን እንደምጨልጥ ይሰማኛል። ምናልባት ብዙም አልዘገይ ይሆናል። ውድ ጓደኛዬ ጆሲ፣ አሁን ቀዝቃዛ ፍርሃት የሚሰማኝ ቤት ላለችው ሚስቴ ነው። እናም ሳያውቀኝ ለተለየሁት ሕፃኑ ልጄ ካርል። አንድ ቀን አባቱን አይቶ ለማያውቀው ሕፃን ልጅ ሳስብ ምን ሊሰማኝ እንደሚችል ገምት። ይህኔ እኮ እናቱ አባትህ አንድ ቀን ይመጣል እያለችው ይሆናል። እኔ መምጣቴን እንጃ። ኦ ፈጣሪ፣ በልቤ ያለውን እንደማልደብቅ ታውቃለህ አይደል ጆሲ? ይሄ ደብዳቤ የመጨረሻዬ እንደሆነ እየተሰማኝ ነው። ይህን ቃሌን ለማሳደር ሌላ ዕድል ላላገኝ እችላለሁ። በእርግጥም ይህ የመጨረሻ ደብዳቤ ከሆነ አንድ ነገር ላስቸግርህ እገደዳለሁ። በልብ ያለውን ይዤ መሞት አልፈልግም። አንተም የቻልከውን ያህል ሁሉ እንደምታደርግ ይሰማኛል። ምክንያቱም ለእኔ ከምንም በላይ አስፈላጊ በመሆኑ ለቃሌ መሥዋዕትነት እንደምትከፍል አምናለሁ። ከሐዘንና ጸጸት ጋር መሞትን ፈራው። ውድ ጆሲ፣ ይህ ጦርነት እንዳበቃ ወደ ጀርመን ሄደህ ካርልን አግኘውና ስለ እኔ የምታውቀውን ሁሉ ንገረው። ምን ያህል ጊዜ እንደምንተዋወቅ፣ በአስከፊው ጦርነት ወቅትም በልባችን እንዳልተለያየን አስረዳው። ውድ ጆሲ፣ አደራዬ ከብድ ይሆን? ለሀገሬ የምችለውንና የጠየቀችኝን ሰጥቻለሁ። የኔን የግሌን ሐሳብ ግን ከምንም በላይ አስፈላጊ የሆነውን መልእክቴን ግን አንተ ብቻ አድርስልኝ። እኔ ሞትን አምልጬ እንደማልወጣ ከተሰማኝ ብኖር የማደርገው ያንተ ዕዳ ሆኗል። ምን ላድርግ ውድ ጓደኛዬ? ባላስቸግርህ እኮ ወድ ነበር። መጥፎ ጦርነት ላይ ነኝ። ላለመሞቴ እርግጠኛ አይደለሁም። አሁን ምን ቢሆን ነው ብለሃል። ቀድሜ አንድ ነገር ላስታውስህ። በርሊን ከውድድሩ በኋላ ሳገኘህ አንተ በጉልበትህ ተንበርክከህ ነበር። ምን እያደረግክ እንደነበር አልገባኝም። ጸሎት ላይ እንደሆንክ ዘግቼ ተረዳሁ። እሱ ልምድ አልነበረኝም። እንዴት እንደሚፈጸምም አላውቅም። አሁን ግን ገብቶኛል። እውነት ለመናገር ማድረግም ይዣለሁ። እና ያን ሰዓት ወደ አንተ ያመጣኝ ተራ አጋጣሚ አልነበረም። ለትልቅ ዓላማ እንደነበረ መረዳት ችያለሁ። ከኦሎምፒኩ ሜዳሊያ በላይ አንተን ማግኘት የነበረ ትልቁ ነገር። እንኳንም ያን ቅጽበት ከሰላምታዬ በታች ሆንኩ። ሉትዝ ሎንግ ፖዲየሙ ላይ የሰጠውን የናዚን ሰላምታ ማለቱ ነበረ። በዚያ ሰላምታ ታይቶ እንደገና ደግሞ በሌላ ልብ ጥቁር አሜሪካዊን መፈለጉን ለምን እንደሆነ መረዳቱን በደብዳቤው ላይ ገልጾለታል። መልእክቱ ቀጥሏል። ውድ ወንድሜ ጆሲ፣ ይህን ደብዳቤ እንደምታነበው አምናለሁ። ምናልባት እጅህ መድረስ ካልቻለም ምክንያት ይኖረዋል። በልብ ያለውን ይዤ እሞታለሁ፣ ለጓደኝነታችን ያለኝንም ክብር ጨምሬ። ይሁን እንጂ ጆሲ፣ የተገናኘንበትን ሁኔታ ሳስብ ለዚህ መጨረሻ ሳይሆን አይቀርም። ሳሰላስለው አሁን በፈጣሪ ያመንኩ ይመስለኛል። እናም ፈጣሪ ሐሳቤን እንደሚያሳካው አምናለሁ። አሁን እኮ እኔ መትረፍን አልጠይቅም፣
ከዚህ ክፉ ጦርነት ማን በህይወት ይወጣል? ታዲያ ይህችን ችሮታ እንኳን የማላገኝ ይመስልሃል? ደብዳቤ በጊዜ ደርሶ ከሆነ ግን አንተም ጸልይልኝ። ወንድምህ ሉትስ ሎንግ። በዚያ ጭንቅ ውስጥ ሆኖ የጻፈው ደብዳቤ ወደ አሜሪካ ተላከ። ፈጣሪ ጸሎቱን ሰምቶታል። ጆሲ ኦዌን ደብዳቤው ደረሰው። ልክ በዚያ ቅጽበት ሉትስ ወደ ተጋጋለው የሲሲሊ አውደ ግንባር ተዛወረ። ከዚያ የጋለ በረሃ በመውጣቱ ተደስቷል። ከውጊያ ወደ ውጊያ ቢሆንም ትንሽ ተስፋ ሳያድርበትም አልቀረም። በስተ ምዕራብ ያሉት የቃል ኪዳኑ ሀገራት አሜሪካ፣ ፈረንሳይ፣ እንግሊዝ፣ ሌሎች አጋሮቻቸውን ጨምረው ኅብረታቸውን አጠናክረው ብርቱ ፍልሚያ ገጠሙ ከናዚ ጦር ጋር። ጀርመናዊ ወታደር ከዚያ በኋላ ደብዳቤ መጻፍ አልቻለም። የሉትስ ሞት የተጻፈው እዚያ ቦታ ላይ ሆኖ ደብዳቤው በደረሰ ሰሞን የእሱ ሕይወት አለፈች። ጆሲ ኦዌን ደብዳቤውን አነበበ። ሺህ ጊዜ አነበበው። አደራው የከበደ ቢሆንም የሙት ጓደኛውን ቃል መፈጸም አለበት። ግን እንደተመኘው አልቻለም። ለሱም ሕይወት የከበደች ሆናበታለች። ትልቁን ውቅያኖስ አቋርጦ ወደ አውሮፓ መሻገር አልሆነለትም። ለጥቁሩ አሜሪካዊ ጆሲ እጅግ የበረታ ስቃይ ሆነ። ዕዳውን ሳያወርድ እንቅልፍ መተኛት አልቻለም። የጓደኛው ሙት መንፈስም እየተመላለሰ ዛሬም ደብዳቤን አላደረስክም ሲለው ይሰማዋል። ደብዳቤውን ደጋግሞ ያነባል። ባነበበው ቁጥር ይንገበገባል። በስተ መጨረሻ የዕድሜ ልክ ዕዳውን ለማውረድ የቻለበት አጋጣሚ ተፈጠረ። ለዚያ ጉዞ የከፈለውን መሥዋዕትነት ራሱ ያውቃል። ለማንምም አልተናገረም። ግን የከበደ ጥረት እንዳደረገ መገመት ይቻላል። የመኖር ዓላማው ሁሉ ይህን ማድረግ ስለነበረ ተደሰተ። ወደ ጀርመን ሊሄድ ሻንጣውን ሸከፈ። ይሁን እንጂ ጆሲ ኦዌን ደብዳቤውን ለማድረስ የተነሳው ጦርነቱ ካለቀ ከ30 ዓመት በኋላ ነበር። ይህንን ያህል ጊዜ ለጉዞ ሲዘጋጅ የነበረው ጥቁር አሜሪካዊው የኦሎምፒክ ተሳታፊ የጀርመኑን አትሌት ወታደር ልጅ ካርል ሎንግን ለማግኘት ሲጓዝ ትልቅ ጭንቀት አደረበት። ከ30 ዓመት በፊት የተቀበለው አድራሻ እጁ ላይ አለ። ይሁን እንጂ በዚህ አድራሻ ሊያገኘው ይችል ይሆን? ሚስቱስ በሕይወት ትኖር ይሆን? ልጁንስ አገኘዋለሁ? ይህን ሁሉ እያሰላሰለ ነበረ። ባላገኘውስ ማለት ግን አስፈራው። ከአቅሙ በላይ በሆነ ምክንያት ቢዘገይም ለራሱ ይቅርታ የሚያደርግ አይመስልም። ቢሆን ተስፋ ግን አደረገ። ጸሎቱንም ሳያቋርጥ ደብዳቤውንም እያስታወሰ ይታያል። ጆሲ፣ ልጄ እርጥብ ሕፃን እያለ ጦርነቱ ፈነዳ። ዓይኑን ገልጦ ሳያየኝ ለውጊያ ዘመትኩ። ይኸው እዚህ ደረቅ በረሃ ላይ ዓመታትን ቆይቻለሁ። ይህኔ እኮ ካርል ዓይኑን ሲገልጥ አባቱን እየፈለገ በር ላይ ቆሞ መምጣቴን እየጠበቀ ይሆናል። እኔም ብሆን እኮ አሁን ምን እንደሚመስል መገመት አልቻልኩም። በአይነ ህሊናዬ ትንሽ ፊቱን ሰርቼ እሱኑ ስናፍቅ አድራለሁ። ቆንጆና ንቁ ልጅ እንደሆነ ይሰማኛል። ምናልባት የአካባቢው ትንንሽ ልጆች አባቶቻቸው ትከሻቸው ላይ አድርገው ሲጓዙ አይቶ ይሆናል። ኦ ካርል፣ ትንሹ ልቡ ምን ታስብ ይሆን? ጦርነት መጥፎ ነው። ልጅን ከአባት ይለያል። እናትን ብቻዋን ያስቀራል። አባትን በናፍቆት ይቀጣል። ግን ሁሉም ሆኗል። ሳስበው እንደኖርኩ ንገርልኝ፣ ምን ያህል እንደምወደውም ጭምር። ይህንን ቃል ተሸክሞ የኖረ ሰው የሙት አደራ ይዞ በአካል አግኝቶ ባይናገር ዕድሜውን ሙሉ መጸጸቱና ማዘኑ አይቀርም። ጆሲ ጀርመን ገባ። ሁለቱን የኦሎምፒክ አትሌቶች ያገናኛቸው አምላክ ይህችን ቀጠሮ በትዕግሥት ሲጠብቃት ኖሯል። ጄሲ የጓደኛውን ልጅ ካርል ሎንግን በሕይወት አገኘው። ካርል 30 ዓመት አልፎታል። ቆንጆ ነው። ከአባቱ የወሰደው ብዙ ነገር አለ። በእርግጥ ስለ አባቱ ከረሳ ቆይቷል። መርሳት ባይችልም ከሕይወቱ የወጣ ያህል ነበረም። ምን ሲያስብ እንደኖረ ፈጣሪ ይወቅ። ግን ሁሉንም ሰማው። ጆሲ ለ30 ዓመታት ያጠናውን በሙሉ ተረከለት። ካርል ዐይኖቹ በእንባ ረጥበዋል። በእውነት አባቴ የሚያስታውሰኝ ልጅ እንዳልሆንኩ ሳስብ ኖሬያለሁ። አሁን ሐዘኔ ቢበረታም ደስታዬም ከፍ ያለ ሆኗል። የሚወደኝ አባት ነበረኝ። ነፍሱ በሰላም ትረፍ። ስላንተ ግን በምን ቃል እንደምናገር አላውቅም።
ጆሲ ኦዌን ጀርመን ሲደርስ አርጅቶ ነበር። የወጣትነት እዳውን በማውረዱ ግን ፈጣሪውን አመሰገነ። ሜዳሊያውን በክብር ባልተረከበባት በርሊን ካሸነፈበት ጊዜ በላይ እጅግ ደስተኛ ሆኖ ታየ። አባቱ ጥሩ ሰው መሆኑን ገለጠለት። የስፖርትም የውትድርናም ጀግና እንደነበረ ክብር የሚገባው ቤተሰቡን የሚወድ ብዙ የሚመኝ ግን ሞት የቀደመው መሆኑን ራሱን በእንባ ታጥቦ ተናገረና ወደ ሀገሩ ተመለሰ። የሚገርመው ነገር አደራ ተሸክሞ የኖረው ጆሲ ሀገሩ አሜሪካ ከተመለሰ ከአጭር ጊዜ በኋላ ሕይወቱ አልፋለች። ቅልል ብሎት እንደሞተ ግን መገመት አይከብድም። Du hast mich lang nicht mehr so angesehen, hast mir lang nichts mehr erzählt. Unsere Fotos hast du abgenommen, weil dir irgendetwas fehlt. Du rufst mich an und sagst, du weißt nicht mehr. ከእለታት አንድ ቀን በሕይወት ለመኖር የተቆረጠው ጊዜ ያበቃል። ለብዙዎችም የስንብቱ ቀን እንደተቃረበ ይሰማቸዋል። ያን ጊዜ የመጨረሻ ቃላቸውን ለቀሪዎች ይተዋሉ። በተለያየ መንገድ ምቹ አጋጣሚ ያገኙ በጽሑፍ ያሰፍሩታል። እጅግ ብዙዎች ደግሞ በስንብታቸው ቅጽበት የመጨረሻ ቃላቸውን ይገልጻሉ። ላስት ወርድ እንዲሉ